በተለይ እርሶ ደግሞ እንደዚሁ በቃል አቀባይነት ስራዎት ላይ በጦርነቱ ሰዓት ላይ አንዳንዶቹ ከአውድ ውጪ ተተርጉመው ብዙዎቹም ይናገራቸዋል አንዳንዶቹ ደግሞ በትክክልም ድንገት የተነገሩ ነገሮች እንደዚሁ ያሳረፏቸው ጠባሳዎች ይኖራሉ ወይም አሉ በተለያየ መልኩ እርሶም ይረዱት ነበርና አሁን ላይ ሲያስቡት ባይሆን ነበር ጥሩ ነው ወይስ እንዴት እውነት ለመናገር አንዳንዶቹ እንዳልከው ከአውድ ውጪ የተወሰዱ ናቸው ከአውድ ውጪ ለመወሰዳቸው ግን የተጠቀምኩባቸው ቃሎች ማስተዋጽኦ አድርገው ሊሆን ይችላል ስለዚህ ከአውድ ውጪ ተወሰደ ብዬ ሌሎቹ በሰጡት ትርጉም ላይ ብቻ አይደለም ማማረረው እሱ አንዳንዴ የተሻለ ቃል ብትመርጥ ኖሮ ከአውድ ውጪ መወሰድ እድሉን ልትቀንስ የምትችልበት እድል ሊኖር ይችላል ብዬ አስባለሁ ሶ ሃይንሳይት ሁሌም ጥሩ ነው ወደ ኋላ ተመለሰ ይሄንን ባልል ኖሮም እላቸው ብዙ ነገሮች አሉ አንድ ነገር እርግጠኛ ሆኜም ነገር ግን ባልኩባቸው አጋጣሚዎች ሁሉ ህዝብን ሰድቤ አላውቅም ወደፊት ማለት ያን ያክል እርግጠኛ ነኝ አንዳንድ ግን ከአውድ ውጭ ሳይሆን ተፈጥሮ የተባሉ አሉ ማለት ስለሚደጋግም የሆነ ሰው ብዙ ሰነፍ ነው አብዛኛው ሰው ቅድም አሁን ዩቲዩብ ምናምን ያልከው የአንድ ሰዓት ፕሮግራም ለመጨረስ ትዕግስት ያለው ሰው የለም እዛ ውስጥ ትንሽ የሚጮሁት ወይ አረስት ላይ ያሉትን ነገሮች ብቻ ይዞ ሰማችሁ ገለ ያለውን ይላል እና ይሄ ሶሻል ሚዲያው የሚገርም አይነት የስንፍና ደረጃ ከሚገርም አይነት መርዛማ ቋንቋ ጋር የዛ አይነት ክልስ ነገሮች ናቸው የሰውን አምሮ ይበጠበጡ ያሉት ሰው ትዕግስት ያለውም አጭር ነገር ነው የሚመስለው በዛ ልክ እነዚያ አጭር ነገሮች ነው ሲሰጡ በጣም በማር የተለወሰ ምናምን ማለት ዝም ብሎ ንጹህ መርዝ ነው ሰው በዛ ደረጃ ደግሞ በውሸት የተፈጠሩ አሉ አንድ ምሳሌ ነገር ኢትዮጵያን ለማፍረስ ሲኦል ድረስ እንወርዳለን ብሏል የሚል አንደኛ ቢያላቅም ያን የሚሆን በተደጋጋሚ የሚለው በነበረው ሁኔታ ኢትዮጵያ እየፈረሰች ነው የሚል እምነት ስለነበረ ሲኦል መውረድ አይጠበቅብኝም ለማፍረስ ማለት ኮንትራዲክተሪ ነው ኢትዮጵያ አሁን ባለው ሁኔታ እየፈረሰች ነው ብሎ የሚያምን ሰው ለምን እየፈረሰች ያለችን ኢትዮጵያ ለማፍረስ ሲኦል ድረስ መውረድ እንደሚጠበቅበት ክሊየር አይደለም እሱ አሁን ለምሳሌ ሲኦልን ቢገቡ አንለቃቸውም ማለት ወንጀለኞችን የሚል ቃል ነው ለኒውዮርክ ታምስ የተሰጠ ነው ሁሉም እንደፊናው ግን ኢትዮጵያን ለማፍረስ አነድማቃቸው ሰዎች ያሳዝ አሁንም ወደፊትም እኔ እንደ አንድ ተግዳሮት ምናልባት በህዝብ ለህዝብ ግንኙነቱ ከሱ ጋር ተያይዞ በትግራይና በአማራ በትግራይና በአፋር በመሳሰሉት ላይ እነዚህ አካላት ይሄን ነገር እስካልሸቀጡ ድረስ የገቢ ምንጫቸው ስለሚደርቅ በትግራይ በኩልም ያለው ማህበረሰብ እንደዚሁም ወንድም በሆነው በአማራ በኩል ያለው እንደዚሁም የመሃል አገሩ ሰው በምን መረዳት ውስጥ ሆኖ ነው ማሰብ ያለበት ባይባሉ ምትላቸው ነገሮች አሉ። እኔ ህዝብ ሰርብ ያላቅም ብዬ አስባለሁ። ከአውድ ውጭ ተወሰዱትም በሆን ተብለው የተጣመሙትም ግምት ውስጥ አስገብተህ ግን እንደዚህ አይነት መጣመም እንዲፈጠር ማድረግ ውስጥ እኔ ማስተዋጽኦ አድርጌያለሁ። ስለዚህ መታረም አለበት ነው ያልኩት። እኔ እና ሃይንድ ሳይታቸው ሰው የህዝቦች ግንኙነትን ለማጠናከር በሚደረግ እንቅስቃሴ ውስጥ ቋንቋችንን ማይንድ ማድረግ ይኖርብናል። ምንም ጥያቄ የለውም። ከአውድ ውጭ እንዲወሰዱም እንዳይወሰዱም አስተዋጽኦ ልናደርግ ስለምንችል አሁን ስለ አፋር አማራ ብቻ ሳይሆን ስለመላው ህዝብ ኤርትራውያን ወንድሞች አሉን እህቶች አሉ መሪዎቻቸው በእኛ ላይ ያላቸው አመለካከት ምንም ይሁን ምን ፈለግንም አልፈለግንም ከእነዚህ ሰዎች ጋር በጉርብትና በወንድማማችነት መኖር መቀጠላችን አይቀርም ስለ ሰላም ማውራት ከጀመርን ሰላም በእንትኑ መልክ ብቻ አይደለም የሚገለጸው አይ እዚህ ሰፈር ሰላም በዚህ በቀኝ እጄ ከላሽን ይዤ በዚህ እጄ ነጭ እርግብ ምናምን የሚል አይሰራም የሰላም ፍላጎት ካለ የሰላም ፍላጎት ለሁሉም ታንጸባርቀው የሰላም ፍላጎትህ ሪስፕሮኬትድ ማለት ሌላው ይቀበለዋል ማለት ግን አይደለም እንደዛ መሆኑ ግን የትግራይ ህዝብ በእኔ እምነት ላዩ ላይ መከራ ወረድበት ኦኬ በአሸባሪነት የተከሰሰው ህወሀት ስለመመራ እኔ ላይ የወረደው መከራ ኦኬ እንደ የፖለቲካል ካልኩሌሽን እኔ ወይ ሚስ ካልኩሌሽን ውጤት ነው ብዬ ልቀበለው በትግራይ ህዝብ ላይ የወረደው መከራ በምንም መልኩ ምንም ኤክስፕሌን ሊያደርገው አይችልም የትግራይ ህዝብ የገባበት ጣጣ
كهوات عشباري نت يهم بلن عشباري نو بلن هو كهوات عشباري نت كا ميجنان يونا قرلينو رايشلن أنا لا تفاجوت لا تفاجوت فاتوج هو هذا المرجم تجربي بايهونم هو هذا من الرجم بيه يتقرأ حزب تقرأ يستعلو بشارلهم بريلو شاكابيوج أنكر راس الراثين يهونو هجا كبرو يمينور يتقرأ شو اللاج سايكر مكرونة يتو بمنقست بمنها من هذا بتدرج موب سايكر يقبل بتجوتو سكاي وستند نني نقرأ ما رافعت شو مزجات مشارل لبتي هين دي زجة ما درج كمنشلو عنده نقدر يهنا يطلع شاقوان قا أقوم أشوف بفكر مثلا مقتاتنا عندالكوا بيا يوتيوب بطلع شاب يشام يكبروا نقاريو تشالو مقناتهم زينا كايهو زافت كلامنا زينا هون ما أسرتشنو بس أمد بارين تفها مرة منا من زينا هون إف تقطع لك زينة هنا، ما ساعة تقطع لك زينة هنا. قال لي مبارك سوية سلسة أراد سوتشن بهارا ساعة تستأكمو، وده بيتهاجو كبش تانس أرجو من لسه بزو بزينة هلا. هارا سوتشن يهونا وتعجرو بتيت كلها شو بساعة عن الدرجة شو كن زينة. يهينو مشيت وهم. أما يسازنو زينو. مشت بمجمرو مكنيات انا غبي مياسغن بمهونو مكنيات لزيناو سيبال وانجلو مفصم مجمرهون اه ما برسبوم من انجي لمن انديت بلو ايطيقم من يلال ياتين ياغنال لالك اه من درو منفلغو يمتمامن درجاچن كزيرو بتاچ ورلالكو يتينياو ماهبرسب نو منغسن ميامنو يتينياو ماهبرسب نو نين ميامنو يتينياو ماهبرسب نو ليلاو ماهبرسب ميامنو بزي درجا አሁን ማህበረሰብ ለማህበረሰብ ይሆን ወታ ተሰባስቦ ወርካስር ሆኖ እገሌን አንመነው ብሎ ሊወስን አይችልም በታሪክ አንድ ከዛ መሃል አንድ ባድ አፕል ባንዶ የሚላክሙ ይጣመና በጣም ማሳሰብ ያለው ሰው ይጣመ ማሳሰቡን ግን በሆነ መፈክር በሆነ ባንዲራ ከልሎ እየየ ይላል በዛ ላይ ተመስርቶ መናከስ የሌለባቸው እሳት ሲጫጫሩ የነበሩ እሳት መጫጫር የጉርብትና ምልክት ነው የመተባበር የመረዳዳት ምልክት ነው እንደዚህ አይነት የነበሩ ማህበረሰቦች አንዱ አንዱ ላይ እሳት የሚለኩስበት አንዱ አንዱን በእሳት የሚያጋይበት ሁኔታውስ ገብቶ ቁጭ ይላል ሶ ይሄ በሀገር ደረጃ በማህበረሰብ ደረጃ ያለን ክራይሲስ ፈጥነን መፍታት መቻል አለብን አለመተማመኑ እንዲጎለብት ኮንሺየስሊ ሰርቻለሁ ይላልምን ግን በሰራናቸው ስራዎች አለመተማመን እንዲዳብር እንዳረግን መቀበል መቻል አለብን ይሄንን ለመፍታት ደግሞ أنا بترف جزين منوره، بدو سويش مسوات كفلوا، أنا بنبركو باشوا كابيوش، بركاتا سويش وثات جونا توال، بركاتا قاد دنيتي، أنا بترد جاگامي تأمر بمي بال، منقد كموت ترف يالله، سو بترف نو منكسر كسمانه، بندزي هيت جزيوست، أنا نقرأ، إما ترشا بتارجيت التركوبات إلات. مالت اندت سروايبارا كمينو الليلة عسيس عفنا ميشانو اللي قوها ميشانو سو كما يتاك في اللي تمتوال هلت لجو تشيني تبقاين ابارو سويتش تقلو الكت ليلو سويتش موتوال ازا يهولت لجو تشوي تشانس تشي انين ما تبقى انا برباتشو لجو تشارل سلام بيهو نورو يونيورسيتي تماريوش ناتشو تمرق أو تلق درجة لا مدرسين برباج سو كيم يبالس ميت اللي نمو سو يني قوان قوان يني نققر بشوش مي قطرو يتقرأي تولاجوش لكوز سيلو سيموتو سيسوو نالبات مرقاقات بنشل مسكن بنشل تج أماري موتن ما سكرت نشل على نميل تنكار رامنا دالين يهون أنا أفور لالارغو بتنش قتتوش بتنش قام قاچ مكنيات يوات قال نو دميل زمچا مغواسو ادلهم ماون بيانس بمچرشا ساعات مسكره مارات مسلينيات ازا اني يني بيت سيمتا هيوتاچون ياتوا اسرا منامن سوچي ما دان انچلالن معناتنو ينسو
ሽዎች ይጥፍ አልቋል ፖለቲከኞች ለይኖቶቻቸውን ለማጥበብ የሚችሉበት እድል መጠቀም ስላልቻሉ ሶ አሁን ይሄን እድል እንዲያመልጠኝ አልፈልግም ሶ ባገኘሁት አጋጣሚ ያው ትርፍ በትርፍ ነው መኖረው እንዳልኩ ሰላም በሰውክ መርዳለሁ ሰላም ስለሰክ በክ ብቻ ሰላም አይመጣ ሰዎች ለጥፋታቸው ኃላፊነት መውሰድ ዝግጁ ሆኖ መቻል አለባቸው አንዳንዱ አንተ ይቅርታ እንድትጠይቀው ይፈልግና እሱ የሰራው ግን የፈተየ የመጨረሻው ሰሚት የመጨረሻው ጋራ ላይ ሆኖ እንደሰራው አርጎ ሊያሳምን ይሞክራል እንደዛ የሚባል ነገር ሰላምን አይፈጥረው ለእንደዚህ አይነት ክስተት አሁን ቀድም እንዳልኩ ነው የጥፋት መጠን የማወዳደር ጫዋታ ውስጥ ለምን እንደምጋው ጥፋት ጥፋት ነው የትግራይን ያክል እንደ ህዝብ መከራ የከፈለ ህዝብ የለም ይያምናለሁ አሁን ያ ማለት ኳንቲቲ ያነጻጸርን ቮሉም ያነጻጸርን ትግራይ የበለጠ ተሰቃይቷልና ወደሚል ጨዋታ እንገባለን ማለት አይደለም እንደዚህ አይነት ነገር ነው ባለፈውም ተዚሎት እንደሆነ የመጀመሪያ ግንኙነታችን ጊዜ እንዲህ አይነት ነገሮች እንዳይፈጸሙ አይነት ነገር አንስተን ነበርና ሆነ ከሆነ በኋላ ደግሞ በጣም አሁንም እኔ ከፖለቲከኞቹ በላይ የትግራይ ህዝብና ጎረቤት የሆነው የአማራ ህዝብ እንደዚሁም ኤርትራውያኑን ጨምሮ የአፋር ህዝብ እንደዚሁም መላው ኢትዮጵያውያን ይሄ የሰላም ስምምነት በአግባቡ ተፈጻሚነት ይኖረው ዘንድ ሁላችንም በሰላም ወተን በሰላም የምንገባበት ሀገር እንድትሆን እንሻለን። የሰላም ስምምነት በሚያደፈርስ መልኩ የሚያጫጩ ኃይሎች በቃ ዛሬ እንዲተደረገ ነው ስንመጣ ጀምሮ ይሄን ይያየን ይየባሰበት ስለሆነ እንግዲህ እነዚህን ሃይ ማለት ባይቻል እንኳን ለማህበረሰቡ ግን ቀልቡን እንዲገዛ እንዴት ባለ ሁኔታ ውስጥ መረዳት እንዳለበት አንድ ነገር ቢሉ ምክንያቱም ብዙ ስለታዘምን በእናንተ በኩል ስንቶቹ ተቀብረው ሞተው ዛሬ የካቢኔ አባል ይሆኑና ሳያፍር ያሰው መልሶ ዛሬም ዩቲዩብ ይሰራልና ትንሽ ያስቸግራል። አንድ በቅርብ ያነበብኩት መጽሐፍ ላይ ይሄንን የላይክ የምናምን ቢዝነስ አቴንሽን ኢንዱስትሪ ነው የሚሉት እና ኢንዱስትሪ ሆኗል ራስን ችሎ አንዳንድ ሰው አይተ ከሆነ ለታዩ ፈቃደኛ ካልሆንክ የራስህ ወሬ ይዘህ ብዙ መታየት የሚፈልጋል ወይ ዘንጭ የመጣው ብሎ ወይ ባርኔጣው ስለማያምር ሰው እንዲያው የሚፈልጋል እና ባርኔጣው ብዙም አልመሰጠም ወሬህ ላይ በጣም እንት ስትል ወይ ጠርሙስ ሊሰብር ይችላል አጠገብ ወይ ሊመታህም ይችላል ወይ የሆነ ድራማ ሊፈጥር ይችላል ሶ ፍላጎቱ አቴንሽን ነው ሶ አቴንሽን ኢንዱስትሪ በሆነበት ሁኔታ ብዙ አቴንሽን የሚስቡ ነገሮች የሰላም ምናምን ኢኒሼቲቭዎች አይደሉም የግርግር የሁከት ኢኒሼቲቭዎች ናቸው እኛም ሱስ ሆኖበታል አሁን አንዳንዴ ያስደነግጠኛል ሰው አቆመው እንደ ችቦ ሰው እየተቃጠለ ቆሞ ዙሪያውን የሚያይ ሰው ኤግዛክትሊ ቤት ሄዶ ምንድነው የሚሰማው ሌሎች ልጆች ሳይ ወንድሞቹ ነው እህቶቹን ሳይ ምንድነው የሚሰማው ከዛ እንደ ማህበረሰብ የሆነ ሲክነስ አለ ይሄም አይት መቻል አለብን ዝም ብለህ ምታለባብሰው ፈሪሃ እግዚአብሔር አለን ወዘተ ወስተ ይያልኩ ምታለባብሰው ነገር አይደለም አብሮህ ይኖር የነበረ ወይ ሲጋራ ሳይዞር ወይ መጥረጊያ ሲሸጥ ወይ ሆቴል ገንብቶ ሲሰራ የነበረን ሰው በሆነ አጋጣሚ የሆነ ብሔር ተወላጅ ስለሆነ ድንገት ተከስቶልህ ጋሽ ገሬት ለሆነ የነበረን ሰውዬ ያለምንም ምክንያት ከሰው በድንጋይ መወገር እንሄንን ቀርጸህ ለሌላ ሰው ማስተላለፍ ይሄንን እንጀራ ብሎ የሚያንቀሳቀስ ይሄንን መታገስ የሚችል ማህበረሰብ ሲክነስ ነው ሶ ይሄንን ማየት መቻል አለብን አሁን እኔ እንደ አጋጣሚ አሁን ባለሁበት ፖዚሽን ጥያቄዎች እንዲነሱ ፈልጋለሁ እንደ ማህበረሰብ ከእንደዚህ አይነት ነገር መውጣት እንዴት ነው የምንችለው እኔ አንድ ነገር እርግጠኛ ሆኜ የምነግርህ ቅድም ያየው አይነት ሁሌ አያስኩ ማለት ከሌላ ቦታ ትግራይ የመጡ ሰዎች እንደ ችቦ እንቃጠላለን የሚል ስጋት ሊኖርባቸው ይችላል እንደ ችቦ እንደማይቃጠሉ እርግጠኛ ግን ሆናለሁ ብዙ ጥፋቶች አሉብን እንደ ማህበረሰብም ብዙ ችግሮች አሉብን አቃለሁ እፈራለሁ ግን ሳይ ሌላ ቦታ ሳይ ይሄ ነገር እኛ ያስጋላልም ሆኖ እንደነው አስተናችን ላለሁ ምክንያቱም እስልምና ነው ክርስትና ነው እሱም አለ ሌላ ቦታ ሶ በተቻለ መጠን ራስን በየጊዜው መፈተሽ መቻል አለብን እንዳልኩት ያ ቴንሽን ላቴንሽን ሲባል
برضو كومي سبروات أجا بارنيت أو نتاعي الله تبلو برضو كومي سبرو سوية نجا أجري سبران نجا بزونا أجري سبران شو ما هبرا سو كان ده زهنا نجا نحن ملا قال بس هاي التكنولوجيا يفترى شو بزوتات أوتشر لو قالوا كن شو ما هو كان ده زهنا تات أوتشر راسا جنون يسوليت من نارق بيت نجا مال سيلين تياك يوش بتشانه تشالو غير رايت تياك يوش بتشانه تياك وتر بهيرة تندم هبرا سو مالسو شو ده ماغنيت من هير يوش جن وساني قد داي مثلاً المكنياتهم بتأم سوسلام يربش ليلا وده زي بريتوريا وسم من نت سن ملص عندنا دكالات فتح مين سنجي إن دادلهم سلام كسلام بفيت فتح بقدم نبرة بتي زي شجع غرفته مبالو نجار من الوقت لكن أوي رسوم ما عندي هك ممرن ده هنا أكل عندنا فلسفر كزاو تيجن دعمو ليلا بولوتيك هاي مكنياتي نورو على لوهي كدم بيت ويس ما نولك عندو عندو نكدم ميل نجار إلو فتح ولم مرقعت مشان على بيت يا سلام سمع منت فتح كي رقعت كتبك وما تفافهاتي نور بنا ما سلام سمع منت كما فرمي فيت فتح دي رقعت وعشان في فرد ما كروا على بني عوينني أديس أوعك بче ماركيو فرد ما كروا على بني ما وين تيجي كلهم نقرالكو لفرد ما كروا على بني سي سلام سمع منت ميدرجو يهينني مت أفافات أزوريت يهون وثارة ماسكو ماسفل لقي سلونا سو بريتورا لا يرجعنو تلالكن إسكابتش أرخيون تلالك ميلولوجي كاي سارة منا إسكين نقطعونا بزي من قد النيو بلنا الزوست فتح عين ورب لنا على تسمع منا قندك مو فتح كلاس قد من كان متفافات متفافات مثال سلازي شي حق كنا يشغل قرقزي فتح اندي نور من البات وطيتو رسونم ناهواتنم بتلا رسونم يميا كاتت كونا لما قبل من يعني زغجونوت زغجوني من ما باطفاو طفات لك لما تايق زغجوني يشغغر فته ميرو بزو كونفيوز انارغو اهون قالوت كومبوننتوچ قالوت انا بزرزر علاقوم هيدت وست تساتافيوچ لال نبر ياو اسوس براسو عند تشغر علالم اهون نو نو تساتافيوچ مهون عالب تشغر نو ياو تساتافيوچ مهون سلازي اندا اديس اهون مساتف مچال علباچو مكنياتو بتدغاغامي سلمينسا نو علبن اندا عند دمو يصمنچ اندا يفلغون ياكل جن طرو بروسس بيهون ትግራይ ውስጥ የተፈጸሙ በደሎች አሉ። በሽግግር ፍትህ ብቻ ማይፈቱ። እኔ የምጠየቅበት ካለ መጠየቅ አለብኝ። እኔ የኢትዮጵያ ፍርድ ቤቶችም መጠየቅ ይችላሉ። ሌላው ደግሞ ዓለም አይ የፈጸምከው ወንጀል ዓለም የሚያስጠይቅ ነው ብሎ ካሰበ ደግሞ አንጠልጥሎ ሌላው ታም ሊወስደኝ ይችላል። እሱ ጉዳይ ብዙ ችግር የለብንም። ፍትህ ብቻ ሰርቭ ይደረግ። ፍትህ ብቻ ያረጋግጥ እንጂ ማነው ተጠያቂ የሚሆነው ሚለው በጥፋቱ ልክ ነው መሆን ያለበት። እኔ ነው ጥፋት ፈጽም ያለው ይያላምንም። فات فات سمحالي ميلي وغن ماسر جاكا قربة كونسكوينسو لما قبل زغجوني سواء انتونونا اننا متاتاو فتح النا سلام عندو عندو ميتاكا عندو عندو ميابارر عرغن عندو سلام يالكو ياللهوت نيم اندان دزيغا اندان ديتوبياوي اندان دي يتغراي نا يا مارا حزب يتغراي نا يا عفار اندزيوم ملاو يتوبيان سلام آچو انيم يزوا كال اندموني متن ايهي نگر مهونو كاگيزي قدم تكتلا قوايا لاني زاري كنجر آبالاي يسلام قدائي سلام ياسا سبين انيهي نقبل آلو قدم يالنا چوا كالات رقمو بتلي آي يملكو عندان دي لوجي كوان تتكمو رقمو اندزي يم يام تاتو بتنگر سلال كرسو كبال بيتو كسلام سمنت تغاريو بيسموت لحزبو يتشال مرداتنو آهون بزو انتناچن ህዝብን የሚያሳስቱ ነገሮችን መንቀስ ተገቢ ነው በእስላም መንኩ ነው እሺ የትግራይ ወጣቶች በኢትዮጵያ ፖለቲካ ላይ በደንብ ተሳትፎ እንዲኖራቸውና የበለጠ ጎልተው እንዲወጡ ወደፊት ያሰባቸዋቸው ነገሮች ይኖራሉ ይያስባሉ እስካሁን ያለፈንበት ሂደት ይሄን መክሮ እንደሚያልፍ ስለማስብና ምን አስባለሁ ኢትዮጵያ ፌዴሬሽን ውስጥ ያለች ትግራይ በኢትዮጵያ ፖለቲካውስ ሆነኛ ሚና የሚጫወቱ ወጣቶች ብቻ ሳይሆኑ ጎልማሶችም ይኖራታል ምንም ጥያቄ የለውም ማለት ዝም ብሎ ጉጭ ሆነን አይ ይሄ ጉዳይ መልከተን ምንል ህዝብ አይደለም በነገራችን ላይ የትግራይ ህዝብ ስለ ኢትዮጵያነት ማንም ሊሰውቀው አይችልም ማለት ያለፉት 2 3 አመታት ጦርነት መከራው በመብዛቱ ምክንያት የተፈጠሩ ነገሮች አሉ ሶ ኢትዮጵያ ውስጥ ካለን ድረስ በኢትዮጵያ ፖለቲካ ውስጥ ይሄ መልከተንም የሚል ወጣት ይኖራል ብዬ አላምንም በተለይ የመልኩ የኢትዮጵያ ፖለቲካ ውስጥ እንደዚህ ተሯሩጥህ ግባብየም ማሰማራው እንትን የለም ወጣት የለም ማለት አትሌቲክስ ላይ ተወዳድራችሁ ይኖራል
ኢትዮጵያ ፖለቲካ ውስጥ ግን ለዚህ ብለህ አሰልጥነህ አስብተህ በላሁን አዲስ አበባ ሄደህ የምትችለው ሞክር ምትለው ሰው የለም። ትግራይ ፖለቲካ ውስጥ ራሱን ፕሩቭ ያደረገ ሰው የትግራይን ጥቅም በሀገር ደረጃ ለማስጠበቅ ሌላ ፕላትፎርም ፈልጋለሁ ብሎ መሄድ መቻል አለበት። እኔ አሁን የትግራይን አጀንዳ ስጨርስ እድሜው ፈቅድልኛለሁ አላቅም እንጂ በቃ ደግሞ ድሌና አዲስ አበባ ሞክራለሁ ብልስ ምን ችግር አለው? ሶ ዋናው ስራ መሰራት ያለበት ትግራይ ውስጥ ነው። ኢትዮጵያ የሚባል የተንጠለጠለ ነገር የለም። ኦሮሚያ ውስጥ መልካም ስራ የሰራ ሰው አማራው ሊቀናበት ይገባል። ይሄ 4 ኪሎ ገብቶ ይህን ነገር ቢያስተካክለው ሁላችንም እንጠቀማለን ብሎ ማሰብ መቻል አለበት። ትግራይ ውስጥ በደንብ የሰራ ሰው ይሄ ሰውዬ ቢመጣ ይህን ነገር ሊያሳምረው የሚችል ይመስለኛል ብሎ የሚያስብ የደቡብ ሰው መኖር መቻል አለበት። ከሶማሌ ክልል በደንብ እሳት የሆነ ፖለቲከኛ ወጡ ወይ በደንብ አካባቢውን የቀየረ ሲመጣ ይሄንን ማጅኩን በሀገር ደረጃ ቢያሳየን ተብሎ እንደዚህ የመስራት ጉዳይ ነው። የትግራይ ወጣቶች ዋናው ስራቸው የትግራይ ፖለቲካ ውስጥ ጤነኛ ሚና እንዲኖራቸው ማድረግ ነው የእኔ ስራ። አሁን ዋን ኦፍ ማይ ፕራዮሪቲስ ብዬ የማስበው የትግራይ ፖለቲካ ብሎ ጥግ ጥግ የያዙ ሰዎች ለመጠፋፋት የሚመጡበት ወይ አንዱ ብቻውን ሁሉን አቅልሃለሁ የሚልበት ሳይሆን ሁሉም በተሰማራበት ልክ አሻራውን ማሳረፍ የሚችልበት ወጣቶቻችን በባለቤትነት መንፈስ የህዝባቸውን ጉዳይ ይዘው እኔ ሳጠፋ አይኔን እስከ ማጥፋት ድረስ የሚሄዱበት ማለት አይን ማጥፋት ማለት አይደለም። ይህን ነገር ካላቆምክ ነገ እንጠርጋለን የሚልበት ሁኔታ መፍጠር ነው። ይህን ካረግን ትግራይ ውስጥ የሚያሳዩት ዲስቲንክሽን የሚያሳዩት ለየት ያለ እንቅስቃሴ ሌላው የሚቀናበት ሆኖ ይችላልበት አሁን ሊደበቅ አይችልም። ሶ ያንን ፖለቲካ መፍጠር ነው። ጤነኛ ፖለቲካ ትግራይ ውስጥ ከፈጠርኩ ለኢትዮጵያ ፖለቲካ ጤነኝነት አስተዋጽኦ አድርጋለሁ የሚል እምነት አለኝ። እሺ፣ አሁን እንግዲህ ከሌሎቹን አነሳን። እርስዎ እንደ አንድ ፖለቲከኛ በተለይ በጦርነቱ ሰዓት ላይ ቀደም ሲል ያነሳናቸው ነገሮች አሉ። እንደ ፖለቲከኛ ያለመተማመን ነገር በጣም ነበር። አሁን ከሰላም ስምምነቱ በኋላ ምን ያህል መተማመን ተፈጥሯል? ምናልባት መረጃው ይኖሮት ከሆነ እንግዲህ ሰሞኑን በዚህ ከስምምነቱ ጋር በተያያዘ አንዳንዱ ሰው አዲስ አበባ ላይ እንዲህ በመታየታችሁ ከነ ዶክተር አብይ ጋር በነበራችሁ ግንኙነት ከኦሮሚያ ክልል ባለስልጣናት ጋር ወዘተርፈ እንደዚህ በቃ ጉድ ብሎ የሚመለክ እንዴ ምናምን የሚል አለና መቼም የሚሰሙታል ብዬ አስባለሁና ከዚያ አስቀድሞ ምክንያቱም እርሶም ራስዎት ተናግረው ነበር እኚህ ማደናገር የለመዱ የማደናገር ፖለቲካ አላምነውም ወዘተርፈ ነበርና አሁን ተማምናችኋል ወይ? ዘላቂስ መተማመን ነው ወይ? ስለምንፈራ ስለምንጠረጥር ምንድን ነው አሰብ? በመጀመሪያ ደረጃ የሰላም ስምምነት የሚደረገው ከአብርሃ ከምትኖር ባለቤት ጋር ምናምን ሊሆን አይችልም። እንደዛ የሚባል ስምምነት እንደዛ የሚባል ህግ የለም። ከተጋጨው ሰው ጋር ነው ሰው ከተጋጨናቸው ሰዎች ጋር መንግስት ጋር እርቅ ፈጽመናል። አንዳንዴ እንዳልከው በስሜት አልተገዳደለናል። መሰዳደቡ ተራ ነገር ነው እኮ። አይ በሰው ስሜት ውስጥ ግን በዚያ ደረጃ የተባባለ አካል መተማመን ይከብዳል። የሆነ ሰህር ከልባቸው ይሆን ከልቡ ይሆን መባባል አይቀርም እኮ። እሱም በሂደት ነው የምታዳብረው። መጀመሪያ ፕሪቶሪያ ስንፈራረም ኦልሞስት መተማመን የሚባል አልነበረም። ከዛ ስንገናኝ መተማመን እየጨመረ እየጨመረ በድርጊት ነው የሚጨምረው። እኔ አሁን ባለው ሁኔታ አዲስ አበባ ወይ ሌሎች ጋር ስንሄድ አጃቢ የለኝም። ወይ የጠቅላይ ሚኒስትሩ አረንጅ የሚያደርጓቸው ሰዎች ናቸው ይጠብቁ። ተጠራጥሬ አላውቅም። ጠቅላይ ሚኒስትሩን ሳገኘው ማለት የድሮ ግንኙነታችን እንደጠበቀ ሆኖ አይ ተዘላልፈን ነበር ወይ በሚል የሚገለጽ እንትን አልነበረም። መገዳደል እኮ ነበረ። አንዱ በአንዱ ላይ የሆነ ነገር ብሎ ከሆነ አይ ቲንክ እሱ ኢማቴሪያል ነው። እሱ ላለመተማመናችንም እሱ አይደለም ምክንያት የሚሆነው፣ አጠቃላይ ፖለቲካል ፖስቸራችን ነው እንጂ አንድ ሰው በሆነ ስሜት በነበርንበት ሲቹዌሽን ውስጥ ሆነ ብዙ ነገሮች ልትል ይችላል። መተማመኑን ለማደፍረስ ቀደም ሲል ያነሳናቸው አካላት ዛሬም እነሱን እየገጣጠሙ የሚያስጮበት መንገድ ስላለ እንዲናገሩ አትፈልግ። እነሱ ለእነሱ ነው መልስ እየሰጠው ያለሁት። የሰላም ስምምነት የሚደረገው ዶክተር አብይ ከሚመራው መንግስት ጋር ከሆነ ሰላም መፍጠራችንን ለማሳየት ደብዳቤ ነው የምንጻጻፈው?
بزوم نو نكون أدرسه نكون أدرسه من بابانو أي مجنات ما شاله بس حسب ملوات ما شاله بس آهون عندنا دو ما تارو كنو بيشتامي هون بتنجي ينقدر نزين سوتش أي توش ولا رال يعقد أتامو ورسو بس كده مثيل سميت وسط سهونو تورنا توسطونو من نعكراتشو نعكرو شال بزوارا يم دقنا تو كن أنا ما أسوق نعكرو شال بتشانو سكرة مارقو بعد ليلة بزي سيريس نعكرو متسارا كونا بترفقيزي ماسكوت لا إنه تقولت ما رجع لب لما نيجي من السوسيو يا رجال الناس سويت أباجوا كسلام وجانو تباجوا تحسن وصل على لاتشوا نون دينا غواتشوا أنا الناس سويت سلام وجانو تباجوا unfortunately سلام ويجي سرانو لنا من ميو أجد bad news for you مالتنا ونوم ملهم تنان تزي كم التأول عن دانتي سمواتشوا يا برس سب كريتا وشالو سوم الناس سلا لب بتبتلي كده مسيلي أنا جركوت بتورنة ماجست مع برس سب المبرات كبار نويميل قدي نزي تقرأي كل اللاي بزوج تكرايم ما كرايم يا جابي من تيلي لب بتونيتا نبرة سوتش يا جابي من تعرف لم ميل صوت ميكام صوت ميات تبت هونيتا لين نبرو بت زمن عندنا نبرة ناك على نيال لفوت صوت ناك زيابة لعمة تاتنا من البعض كذي كوها قال جلود كم برات كم ساس لوتكار يسوس تامتونم يمت ايك نجار السودك مو مهبراي تسسرون ان دايدا فرس الناس وش بلي لاتشو بس كذي كان الكفلاتشو ما كاتش اي ميلو نجار انديت نو متايتي على بيت انديت سنو لكوا كوا موتيمي جلود مالت مالت بشتن يا كالون كوستاكار بلي لنجار دال بلت لاتشو توكن داكوان بانك بانكوتش بيهونو كاسكاسي بالنبربت ولد اللي تايكو شلانو إيه يثلي يارينج ما تتايكا بندزه هاي سيتويشن نقدن كسكاس إذا أنا برا نسوي ولد ما تايك تجاوب هذا اللي مبلن ومن موقته بزيه بسوهم كراي ناكل ليه ناكل من نجي نقرش بزرزر ما تايت هلا باشون نقرش يا فيدرال منجس تاجل جلوت يهون والو يا وهاي مبرات وزتر فيك وين يعني النزي أكلات يسوس تامت مكفل على باشو وي بنا أنت بكون أنا أنا برا سويس سوس تامت تاجل جلوت نبروينو سوس تامت ولا تامت تاجل جلوت نبروينو in the first place. እነኚህ ነገሮች አሁን ከተታ ያዘጋጁት መልስ የለኝም። አዎ ኮንፈረንሱ ይገባኛል ስፔሻል አቆ መረጃውንም እንደማቀበል ነው። አስፔ የተለየ አረንጅመንት ነው የሚፈልገው የሚል እውነት አለ። እሺ የመጨረሻ ጉዳይ ቀደም ሲል እርሶ ወድሜ ከፈቀደልኝ 4 ኪሎ ምናምን ያሉት ነገር አለና አሁን የ ነው ገብቶኛል ምሳሌው ምሳሌ ያልኩት ፍላጎት የለኝም ምሳሌ ነው ገብቶኛል እንግዲህ ያጭር ጊዜ እንት ነው እዚህ የሽግግር ዘመኑና ምናልባት የሽግግር ጊዜ ወይም የጊዜ አስተዳደሩ ዘመኑ ሲያልቅ የትግራይ ክልል ፕሬዝዳንት ወይም ርዕሰ መስተዳድር ሆኖ መቀጠል ይፈልጋሉ ወይ? እነን ዝግ ማድረግ አልፈልግም። ይሄንም አለው በዚህ ሰዓት አሁን ኃላፊነት ይዤ አይ እቺን ነገር ብቻ ነው የሞከርከው ያለሁት ማለት ስለማልፈልግ የኔ እምነት ግን ይሄንን شغل يهينني جزاء مسرة درج سنجرس عارف يعني درجة ممارسة هو يوت عليه من المثال يعني سوير ركبان يعني من المثال زيوت شغل أي كذا ولا قبل بيجر من نجار الفلك أنتون من نجار هجن يعني هن سنجرس عارف يا تقرأي رأس مسرة در ينور عليه يعني كم ممارسة درجة أرسوم اليوم نمشي له لو نمشي له بعد دل بتعم تبابنه بني في اللقط مكنيات كن زجال على رقمه يا أنت نستين ورب بتال እሺ የቀረ ነገር የለኝም ከሞላ ጉደል በተለይ ይሄን የሰላም ሂደት ብዙ በቃ ብዙም ያስደነግጡ ያሳስቡ ግራም ያጋቡ ጉዳይ ስለነበሩ ምናልባት እነሱን በተለይ ይሄ ያለንበትን ሁኔታ በማጫጫው ለማትረፍ የሚሞክሩና ወደፊትም መላው የትግራይ ህዝብ እንግዲህ አሁን ካለው ጊዜ አስተዳደር ጋር በተለይ ይሄ አክቲቪስቱን ዩቲዩቡንና ወዘተርፈ አቴንሽን ቢዝነስ ያደረጉ አካላትን ምትረዱበት ምንረዳበት መንገድ በተለየ ሁኔታ መሆን እንዳለበት በሚያስችል አግባብና የሰላም ሂደቱን የበለጠ ማሻሻል የሚቻልበት ቃለ ምልልስ እንድናደርግ ነው አስቤ መጣሁት። በዚያው መሰረት ነው የተከናወነውና ጊዜውን ሰጥተው በርግጥም ተገንዝቤያለሁ። 2-3 ቀን ምን ያህል ጠባብ ጊዜ እንዳሉት ተገንዝቤያለሁ። እዚህ ድረስ ተገኝተን ከርሶ ጋር ቃለ ምልልስ እንድናደርግ እንደመፍቀዶ በሰዓቱ አግኝተውን ስላስተናገዱን በመላው የዋልታ ነጻ ሐሳብ ተመልካቾች ስም ከልብ ነው የማመሰግነው። ተመልካቾቻችን በትግራይ ክልል መቀሌ ከተማ የተገኝተን ከጊዜው አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት እንገናኛለን። ሳምንት በሌላ እንግዳና
بليلة رسالة داني من الجنانيو بزيو عقاد عمي ملكام بال مالت انو الدالن سمينة باي فرسنين عطو جيتات شو بتعمى مساقنا لهم أكبر استنى Thank you. እንኳን ደህና መጡ። ለመነቃቃት በአዲስ መንፈስ ለመታደስ ለመዝናናት ለአዲስ ህልም ለህይወታ ግራንዴሊያን ሆቴል ስሜቶን የሚመጥኑ መስተንግዶዎች የፍላጎቶን ጥግ እውን የሚያደርጉ አዳራሾች ዘመናዊ ሲኒማ ቤቶች በላቀ ደረጃ የተሰናዱ ጂሞች ሴት ደምቀው ስኬቶን በረካታ የሚያጣጥሙበት ዘና የሚሉበት የምቾት ዓለም ግራንዴሊያን ሆቴል ሆቴሎች አይደለም አዲስ ህይወት ዘይቤም ነው ግራንዴሊያን ሆቴል